ሰላም የጂኦስፔሻል ቱልስ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ቱቶሪያል የማሳያችሁ ኢሜጅ ፕሪፕሮሰሲንግ ዩዚንግ QGIS ሶፍትዌር የሚል ይሆናል ማለት ነው። በባለፈው ቱቶሪያል ሳተላይት ኢሜጅ ከተለያዩ ሶርሶች QGIS ሶፍትዌርን ተጠቅመን እንዴት ዳውንሎድ እንደምናደርግ አይተናል። ለምሳሌ ታስታውሱ ከሆነ ይሄን ዳታ ይሄ የሴንቲነል2 ዳታ ነው። ይሄን ዳታ QGIS ሶፍትዌርን ተጠቅመን ነው ዳውንሎድ ያደረግነው። ስለዚህ ዛሬም ማሳያችሁ ዳታውን ዳውንሎድ ካረግን በኋላ ቀጥታ እንዳለ አንጠቀመው። ለምሳሌ ክላሲፊኬሽን መስራት ብንፈልግ ዳውንሎድ እንዳደረግ ቀጥታ ክላሲፊኬሽን አንሰራም። ምን እንሰራለን ማለት ነው? ከዛ በፊት ኢሜጅ ፕሪፕሮሰሲንግ ቴክኒክስ የሚባሉትን እንሰራለን። ለምሳሌ ይሄ ኤሪያ እንደምታዩት በጣም ብዙ ስኩዌር ኪሎ ሜትር ነው ከቨር የሚያደርገው። ስለዚህ የኛ ስተዲ ኤሪያ ደግሞ ትንሽ ሊሆን ይችላል። ስለዚህ አንደኛው ኢሜጅ ፕሪፕሮሰሲንግ ቴክኒክ በኤሪያ ኦፍ ኢንተረስታችን ልክ ክሊፕ ማድረግ ነው ማለት ነው። ስለዚህ ዛሬ የማሳያችሁ እንዴት አድርገን እንደምታዩት እዚህ ጋር ብዙ ናቸው ባንዶቹ። ስለዚህ how to clip multiple bands at once የሚል ይሆናል ማለት ነው። ብዙ ባንዶችን አንድ ጊዜ እንዴት ብዙ የሳተላይት ኢሜጅ ባንዶችን አንድ ጊዜ እንዴት ክሊፕ እንደምናደርግ ነው ማሳያችሁ። ይህ እንግዲህ አንደኛው የኢሜጅ ፕሪፕሮሰሲንግ ቴክኒክ ነው ማለት ነው። ምናልባት ከዚህ በፊት የሰራሁትን ቪዲዮ ያላያችሁ ካላችሁ ቪዲዮውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ የምንገባው የት ነው? እዚህ SCP ሜኑ የሚለው ጋር ክሊክ እናደርጋለን። ከዛ ፕሪፕሮሰሲንግ የሚለው ጋር እንገባለን። ከዛ ክሊፕ መልቲፕል ራስተርስ የሚል ኦፕሽን አለ። እሱን ክሊክ እናደርጋለን። እሱን ክሊክ ስናደርግ እዚህ ጋር እንደምታዩት ክሊፕ ባንድ ሴት እና ክሊፕ ኮኦርዲኔትስ የሚሉ ኦፕሽኖች አሉ። ክሊፕ ባንድ ሴት ማለት እንግዲህ መጀመሪያ ባንድ ሴት ክሬት ማድረግ አለብን ማለት ነው። ስለዚህ እዚህ ጋር ክሊፕ የምናደርጋቸው ባንዶች የሱ ሴት ማለት ነው። እዚህ ጋር የምናስገባው ማለት ነው። ለምሳሌ እዚህ ጋር 1 ይላል። ስለዚህ ባንድ ሴት 1 እነዚህን አጠቃላይ ባንዶች የያዘ ማለት ነው። ስለዚህ እሱን መጀመሪያ ክሬት ማድረግ አለብን። ይሄኛው ደግሞ ክሊፕ ኮኦርዲኔት ማለት ኤሪያ ኦፍ ኢንተረስታችን ማለት ነው። ክሊፕ ኤሪያችን ማለት ነው። ክሊፕ የምናደርግበት ኤሪያ እዚህ ጋር UL እና LR የሚለዋል። UL ማለት አፐር ሌፍት ኮኦርዲኔት ማለት ነው። LR ማለት ደግሞ ሎወር ራይት ኮኦርዲኔት ማለት ነው። እሱን ሴት እናደርጋለን። ስለዚህ እዚህ ጋር መጀመሪያ ምንድነው የምናደርገው? ባንድ ሴት ክሬት ማድረግ አለብን። እሱን ለማድረግ ባንድ ሴት የሚለው ጋር እንገባለን። ባንድ ሴት የምትለውን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር ሲንግል ባንድ ሴት የሚለው እንደምታዩት ኢምፒቲ ነው፣ ባዶ ነው። ስለዚህ ምን እናደርጋለን? ይችኛዋ ሪፍሬሽ የምትለዋን ሪፍሬሽ ሊስት የምትለዋን ቱል አንዴ ክሊክ እናደርጋለን። እሷን ክሊክ ስናደርግ እዚህ ጋር እንደምታዩት እዚህ ጋር ያሉ ባንዶች እዚህ ጋር ዲስፕሌይ ይሆኑልናል። ሁሉም ባንዶች በቀደም ዳውንሎድ ያደረግናቸው ማለት ነው። ይሄንን ፕላጊን ተጠቅመን ዳውንሎድ ያደረግናቸው ባንዶች ናቸው። ከዛ ሴሌክት እናደርጋለን። ሴሌክት እቺኛዋን ክሊክ ስናደርግ ሁሉን አንድ ጊዜ እንደምታዩት ሴሌክት ያደርግልናል። ሴሌክት ካደረገልን በኋላ ከዚህ ከታች እንደምታዩት ባንድ ሴት 1 ይላል። ባንድ ሴት 1 እዚህ ጋር እንደምታዩት ባዶ ነው። ስለዚህ ምን እናደርጋለን? አድ የምትለዋን ክሊክ ስናደርግ ሁሉም ባንዶች ከታች ይወርዱልናል እዚህ ጋር እንደምታዩት ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ዌቭሌንግዝ ኩዊክ ሴቲንግስ የሚለው ላይ እዚች ድሮፕ ዳውን አሮዋ ላይ
ክሊክ እናደርግና እዚች ጋር የዳታውን ታይፕ እንመርጣለን። እዚህ ለምሳሌ ይህ ዳታ የሴንቲነል2 ዳታ ነው። ባለፈው ዳውንሎድ ስናደርግ ታስታውሱ ከሆነ የሴንቲነል2 ዳታ ነው። ስለዚህ ሴንቲነል2 የሚለውን እመርጥለታለሁ ማለት ነው። አሁን በአንዱን ሴት አደረኩኝ ማለት ነው። በአንዱን ሴት ካደረኩ በኋላ ቀጥታ ወዴት ነው የምመጣው? ክሊፕ መልቲፕል ራስተርስ ወደ መጀመሪያው ማለት ነው። ወደሷ እቺን አንዴ ክሊክ እናደርጋለን። እሱን ክሊክ ካደረግን በኋላ አሁን በአንድ ሴታችን ዋን ነው ሴት አድርገናል። ከዛ በኋላ ክሊፕ ኤሪያችንን ሴት እናደርጋለን። ክሊፕ ኤሪያችን ማለት ወይም ክሊፕ ኮኦርዲኔት ማለት ነው። እዚህ ጋር ምንድነው የምናደርገው? ይችን +1 ክሊክ እናደርግና አሁን እዚህ ጋር ኤክስ ዋይ እንደምታዩት ባዶ ነው። ስለዚህ ይችን +1 አንዴ ክሊክ እናደርግና ሴሚ አውቶማቲክ ክላሲፊኬሽን ፕላጊን የሚለውን ሚኒማይዝ እናደርጋለን። ከዛ እዚች ጋር ይችን አፐር ሌፍት እና ሎወር ራይት ኮኦርዲኔት ነው ሴት የምናደርገው። ስለዚህ አፐር ሌፍት ኮኦርዲኔት እኔ ለምሳሌ ይችን አካባቢ ኤሪያ ነው ክሊፕ ማድረግ የምፈልገው። ስለዚህ አፐር ሌፍት ኮኦርዲኔት ዲተርሚን ነው ሴት ለማድረግ ምንድነው የምናደርገው? አንድ ጊዜ እዚች ጋር አፐር ሌፍት ላይ ሌፍት ክሊክ እናደርጋለን። ሌፍት ክሊክ ከዛ ደግሞ ሎወር ራይት ላይ ራይት ክሊክ እናደርጋለን። ስለዚህ እዚህ ጋር እንደምታዩት ክሊፕ ኤሪያ ይሄ ነው ማለት ነው። ስለዚህ ይሄን ኤሪያ ነው ክሊፕ ማድረግ የፈለኩት ማለት ነው። ከዛ ወደ ሴሚ አውቶማቲክ ክላሲፊኬሽን ፕላጊን ስትመለሱ እዚህ ጋር እንደምታዩት ምኑን አስገብቶልኛል? ኮኦርዲኔቱን አስገብቶልኛል ማለት ነው። ክሊፕ ኮኦርዲኔቱን አስገብቶልኛል ማለት ነው። ባይ ዘ ዌይ እዚህ ጋር ለምሳሌ ቬክተር ፋይል ቢኖራችሁ የስተዲ ኤሪያ ሼፕ ፋይል ቢኖራችሁ እሱን እዚህ ጋር በማስገባት በሱ ክሊፕ ማድረግ ትችላላችሁ። የሱን አፐር ሌፍት እና ሎወር ራይት ኮኦርዲኔት ይወስድና በዛ ክሊፕ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አውትፑት ኔም ፕሪፊክስ የሚል አለ። ክሊፕ የምትላለች ይቺ ምንድናት? ክሊፕ እዚህ ጋር ለምሳሌ T37 ይላል። ስለዚህ ክሊፕ የተደረገው ባንድ ግን ፕሪፊክሱ ክሊፕ ነው የሚለው። ለምሳሌ ይሄኛው እዚህ ጋር እንደምታዩት አውትፑት ኔም ፕሪፊክስ ክሊፕ የሚል ፕሪፊክስ ይጨምራል ማለት ነው። እያንዳንዱ ባንድ ላይ ክሊፕ ሲያደርግ ማለት ነው። ከዛ ምንድነው የምንለው? ይሄንን ሴት ካደረግን በኋላ ራን እንለዋለን። ራን ካልን በኋላ እዚህ ጋር ዴስቲኔሽን ፎልደራችንን ወይም ዳይሬክተሪያችንን እንመርጣለን፣ ክሬት እናደርጋለን። ለምሳሌ እዚህ ጋር ሴንቲነል2 የሚል ፎልደር አለኝ። እሱ ላይ ፎልደር ክሬት ላድርግ። ክሊፕ2 የሚል ፎልደር ቢኖረኝ እዚህ ፎልደር ላይ እንዲያስቀምጥልኝ ነው የፈለኩት። ይሄንን ሴሌክት አደርጋለሁ። ሴሌክት አደርግና ሴሌክት ፎልደር እለዋለሁ። ከዛ ቀጥታ ምን ማድረግ ይጀምራል ማለት ነው? ክሊፕ ማድረግ ይጀምራል ማለት ነው። እዚህ ጋር እንደምታዩት ሴሚ አውቶማቲክ ክላሲፊኬሽን ፕላጊን ፕሮሰስ እያደረገ ነው። እዚህ ጋር እንደምታዩት ክሊፕ እያደረገ ነው። ክሊፕ የሚል ፕሪፊክስ አለው ክሊፕ የሆነው ዳታ ማለት ነው። ስለዚህ ፕሮሰስ እያደረገ ነው። ፕሮሰስ አድርጎ እስከሚጨርስ ድረስ እንጠብቀዋለን። ኦኬ፣ ስለዚህ አሁን ፕሮሰስ አድርጎ ጨርሷል። ስለዚህ እዚህ ጋር እንደምታዩት ክሊፕ የሚል ፕሪፊክስ ያለባቸው ባንዶች ክሊፕ የተደረገ ማለት ነው። በስተዲ ኤሪያችን ልክ ክሊፕ የተደረገ ማለት ነው። ስለዚህ ይሄኛውን አልፈልገውም፣ ይሄን ሪሙቭ ላድርገው። የመጀመሪያውን ይሄኛውንም ሪሙቭ ላድርገው። ክሊፕ የሚል ፕሪፊክስ ያለበትን ብቻ አስቀርቼ ሌላውን ሪሙቭ አድርገዋለሁ። እዚህ ጋር እንደምታዩት ክሊፕ አድርጎልኛል። ይሄንንም ሪሙቭ አደርገዋለሁ ማለት ነው። ሪሙቭ ሌየር። ኦኬ፣ እዚህ ጋር እንደምታዩት የኤሪያ ኦፍ ኢንተረስትን ብቻ ክሊፕ አደረግኩት ማለት ነው። ስለዚህ አንደኛው የኢሜጅ ፕሪፕሮሰሲንግ ቴክኒክ
ኤሪያ ኦፍ ኢንተረስታችን በኤሪያ ኦፍ ኢንተረስታችን ልክ ባንዶችን ክሊፕ ማድረግ ነው። አሁን እዚህ ጋር እንደምታዩት ብዙ ባንዶች ወደ 1 2 3 4 5 6 7 8 9 10 11 ወደ 11 ባንድ እነዚህን አንድ ጊዜ ነው ክሊፕ ያደረኩት ማለት ነው። ሶ ክሊፒንግ መልቲፕል ባንድስ አት ዋንስ ማለት ይሄ ነው ማለት ነው። ቀጣይ ደግሞ ሌላ ፕሪፕሮሰሲንግ ቴክኒክ አሳያችኋለሁ። ቪዲዮውን ከወደዳችሁት ላይክ፣ ሼር እንዲሁም ደግሞ ሰብስክራይብ አድርጉ። የዛሬው ቱቶሪያል ይህን ይመስላል። አመሰግናለሁ።